ዛሬ እንደተለመደው በሌላ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ማሳያችሁ ገራሚ ሁለት አፕሊኬሽኖችን ነው። እነዚህ ሁለት አፕሊኬሽኖች የሚረዱ ወይም የሚያግዙት ለስልካችን ፍጥነት ወይም ለስልካችን የራም ብቃት ነው። ራም ማለት ራንደም አክሰስ ሜሞሪ ሲሆን ይህ ራንደም አክሰስ ሜሞሪ ስልካችን ላይ የምንጭናቸውን ሶፍትዌሮች በቀላሉ ረን እንድናረግ የሚረዳን ወይም ደግሞ በምንጭንበት ሰዓት ላይ ስቶር የሚያደርግልን ራንደም አክሰስ ሜሞሪ ነው። እና ይህ ራንደም አክሰስ ሜሞሪያችን ሞላ ማለት የስልካችን ስፒድ በጣም ይወርዳል። አሁን እዚህ ጋር እንደምትመለከቱት ራም 70% ይዟል። ከ2.9GB ከ2.96GB ይዟል። እንደምትመለከቱት 186 አፕሊኬሽኖች ላንች ሆነዋል። አሁን በሰዓት ስራ ላይ ናቸው። ስራቸውን ያቆሙ ወይም ስራ ላይ ያልሆኑ እዚህ ጋር 32 አፕሊኬሽኖች አሉ። እንደምትመለከቱት 877 ሜጋባይት ደግሞ አቫይላብል ሜሞሪ አለኝ። አሁን እንደምትመለከቱም አቫይላብል ራም ስቶሬጅ አለኝ። ይህ አፕሊኬሽን ምንድነው? እንዴት ይሰራል? እዚህ ጋር ዩዘር አፕስ እና ሲስተም አፕስ የሚል ሁለቱንም ኦን ኦን አርግቻለሁ። እዚህ ጋር ዩዘር አፕስ ሲስተም አፕስን አትፍቼው ዩዘር አፕስን እንደዛው እንደበራል አሳያችሁ። 20 አፕሊኬሽን ማለትም የራሴ ኢንስቶል ያርኩት ስልኩ ላይ ኢንስቶል ያርኩት 20 አፕሊኬሽኖች እዚህ ጋር እንደምትመለከቱት አሉ። እነዚህ 20 አፕሊኬሽኖች ብቻ ነው እንደዚህ ሪሙቭ ሊያደርግልን ወይም ደግሞ ኩል ሊያደርግልን ወይም ደግሞ ፎርስ ስቶፕ በጉልበት ሊዘጋልን የሚችለው እነዚህን 20 አፕሊኬሽኖች ብቻ ነው። ነገር ግን ይሄን ሲስተም አፕስን ሳበራው 186 አፕሊኬሽኖችን ፎርስ ክሎዝ ያደርግልናል ማለትም በጉልበት ሊዘጋልን ይችላል ይህ አፕሊኬሽን። እኛ አሁን ይሄን 186ቱን አፕሊኬሽን እየሄድን ከፎርስ ስቶፕ ያለን ከመዘጋ ባጭሩ ዜድን በመጫነበት ሰዓት ላይ ሁሉንም ይዘጋልኛል። ይሄና ደግሞ ይሄ አፕሊኬሽን በቀላሉ ከኔ ቴሌግራም ቻናል ላይ ልትወርዱ ትችላላችሁ። ፕሮ ቨርሽን ነው ይሄው። እዚህ ጋር እንደምትመለከቱት ሃይበርኔተር ፕሮ ይላል። ፕሮ ማለት ሁሉም ነገር እየተከፈተ ነው፣ ምንም አይነት ክፍያ አይፈልግም። በቀላሉ በነፃ አውርዳችሁ መጠቀም ትችላላችሁ። ከዛ ይሄንን አፕሊኬሽን ከኔ ቴሌግራም ላይ ካወረዳችሁ በኋላ ይችላል ዜድ የሚለውን በቀላሉ በመጫን ሃይበርኔት ማድረግ ይችላሉ። ከዛ በፊት ግን እዚህ ጋር ኤክስፓንሽን የምትላለች ኤክስፓንሽን አፕሊኬሽን ኤክስፕሬሽን ሊስት የምትላለች እዚህ ጋር ኤክስፕሬሽን ሊስት ላይ ፕላስ በተናን በመጫን እዚህ ጋር አፕሊኬሽን ሃይበርኔት እንዳያደርገው የምንፈልገው አፕሊኬሽን ወይም እንዳይዘጋብኝ የምንፈልገው አፕሊኬሽን ካለ እዚህ ጋር አድ ማድረግ እችላለሁ። አሁን ለምሳሌ ሞባይዝን እዚህ ጋር ሪካርድ እያደረኩበት ስለሆነ እሱን እንዳይዘጋብኝ እሱን ኤክስፕሬሽን ሊስት ላይ አስገባው። አሁን ይህንን ካስገባኝ በኋላ በቃ ሃይበርኔት በማለት ሁሉ ይዘጋችኋለሁ ማለት ነው። አሁን እንዴት ይዘጋል እንመልከት። ትንሽ ሰዓት ሊወስድ ይችላል። ይህንን ጨዘብ እስከሚደርስ ሾው ሲስተም በሚል ጊዜ አክሰስ ሊክ ላይ ሃይበርኔት የሚሆን ሆን አረገዋለ። ዜድ የሚለውን በመጫን ሁሉንም አፕሊኬሽን እንደምትመለከቱት አሁን እየዘጋ ነው። እዚህ ጋር ስክሪን ዲም ያደርጋል። ከላይ በኩል እንደምትመለከቱት ፎርስ ክሎዝ እያደረገ ስለሆነ ነው። ዘግቶ እስከሚጨርስ ስንሳ ይችላል። በትዕግስት መጠበቅ ነው። አሁን እንደምትመለከቱት 56% ራም እንደምትመለከቱት 56% ብቻ ነው ያዘው። 1.30GB አቫይላብል ሜሞሪ አለ። አሁን ላንች ያደረኩት 10 አፕሊኬሽኖች 200 ሃይበርኔት ሆኗል። እነዚህም 10 አፕሊኬሽኖች እንደምትመለከቱት ናቸው። እነዚህ ናቸው እሱም ሲስተሙ ግዴታ መዝጋት የሌለባቸው አፕሊኬሽኖች ናቸው። እሱ እየተጓቸው መለዛ ነው። እንደምትመለከቱት 10 አፕሊኬሽኖች ብቻ ናቸው ላንች የሆኑ። ሁሉንም ዘግቶ 1.29GB 700 ምናምን ሜጋባይት ብቻ ነበር። ትምህርት 1.29GB ነፃ ስቶሬጅ አለ። ሌላኛውን አፕሊኬሽን ደግሞ ላሳያችሁ ራም ቡስተር ይባላል።
ይህ አፕሊኬሽን እንደዚህ አፕሊኬሽን ነው እንስተንት ነው እንደዚህ ከተላለፈ እንደምታውቁት 1154 ጂቢ ፍሪ ራም አለኝ ይሄን እንደምትመለከቱት ትክክለ መሆኑን ቼክ ለማድረግ እዚህ ጋር ቦስት የሚለውን እዚህ ጋር ካች ቢኖር ነው አሁን ቀደም ይዘናል ክሊክ ስራርኩት እንጂ ካች ቢኖር ነው እዚህ ጋር ይነግረኝ ነበር ካች የሚለው ላይ ያስቀምጥልኝ ነበር ምን ያህል ሜጋባይት ካች እንደነበረብኝ ይነግረኝ ነበር አሁን ግን ዘኛው ላይ ክሊክ ስራርኩት እዚህ ኛ ላይ ብዙ ማያመጣልኝ ፖስት የሚለውን በመጫን እዚህ ጋር ፖስት የምትለውን ካትና ፖስት ማድረጉን ይጀምራል ያው ካች ክሊር ያደረገው ራሚል ከቨር ይደረግ 215.97 ሜጋባይት ድረስ ክሊር አድርጓል እዚህ ጋር አውቶ ራም ፖስት የምትለውን በመጀመሪያ እዚህ ጋር ሴቲንግ ላይ ገብቼ ዋን ክሊክ ራም ፖስት ሌቭል እዚህ ጋር ሱፐር ኤክስትሪም ማለትም በጣም ከፍተኛ እንደዛውም ደግሞ አውቶ ራም ፖስት ፍሪኩዌንትሊ የሚለውን ይሄንን በቀን ባንድ ቀን በየቀኑ ወይም በየማግስቱ እንዲያረጋግጥቸው እዚህ ጋር ፐር ዋን ዴ የሚለውን ሞራና አውቶ ራም ፖስት ሌቭል የሚለውን ሱፐር ኤክስትሪም አድርጓለሁ በራሱ አለ አውቶ ራሚን ፖስት ያረጋል ይሄን እዚህ ጋር ከዛ ፖስት ለገብቼ ስታርት ለዋለሁ ከዛ በኋላ ስታርት የሚለውን ጫናለሁ አንደምትመለከቱት አውቶ ራም ፖስት ስታርት ሆናል እዚህ ጋር እንደምትመለከቱት በየቀኑ ራሱ ፖስት ያረጋል ራሱ ሪከቨር ያረጋልም ፖስትም ያረጋል ይሄንን ኦን ካረኩ በኋላ ስልኬ ፍጥነቱ ይጨምራል ማለት ነው በጣም ሁለቱም ገራሚ አፕሊኬሽኖች ናቸው ይጠቅማችኋል ተጠቀሙባቸው ሁለቱም ደግሞ ከኔ የቴሌግራም ቻናል ላይ በቀላሉ ማግኘት ትችላላችሁ ገራሚ አፕሊኬሽኖች ናቸው ተጠቀሟቸው ስለተከታተላችሁ ከልብ አመሰግናለሁ።